ሰሞኑን ተማሪዎች ኢንተርቪው እያደረግን ነው እና ከዛ በኢንተርቪው ወቅት የሰማቸውን ጥያቄዎች ልንገራችሁ። ይሄ የኢንተርንሽፕ ኢንተርቪው ነው እና ምን አይነት ጥያቄዎች ሊጠየቁ ይችላሉ? ለምሳሌ የተለመዱ ለኢንተርንሽፕ ወጣቶች ኢንተርቪው ሲደረጉ እንግዲህ ኢትዮጵያም ያሉ ከስራ ቅጥር ጋር የተለያዩ ኢንተርቪው እንትኖች አሉ እና ምንድን ነው የተረዳሁት መሰላችሁ፣ ብዙ ጊዜ በተለይ እንዲህ ወጣቶች ስንሆን ምን አይነት ጥያቄ ልንጠየቅ እንደምንችል ላንገምት እንችላለን። እና ይሄ አሁን ለእኔ ኢንተርቪው ሲደረጉ ያየሁት ለስራ ለኢንተርንሽፕ ነው፣ ወጣቶች ኢንተርቪው ሲደረጉ ነው እና በጣም ኮመን ነው ብለውኛል። እዚህ አይነት ኢንተርቪው እዚህ ሀገር መጀመሪያ ሴቲንግ ዘ ክላይሜት የሚባል ነገር አለ። ቦታውን ለእንትን እንዲያመች ማድረግ አካባቢውን ተጠያቂውም ቀለል ብሎ ታላረል ደስ እያለው ኢንተርቪው እንዲደረግ የማድረግ ነገር ነው እና ምን ይሉ አሉ፣ ምን ብለው ይጀምራሉ? ለምሳሌ እስቲ እንትን ስለ ራስህ የሚያስቅ ነገር ንገረን በሚል ይጀምራል። ምንድን ነው የሚያስቅ ነገር ያለ? ለእኔ ራሱ በጣም አስቸጋሪ ነበረ። ምክንያቱም ጠያቂ ብቻ አይደለም የሚያስቅ ነገር ቢናገረው፣ አሚን ተጠያቂ ብቻ አይደለም ጠያቂውም ነው። እና መጀመሪያ ራሳችን ጠያቂዎቹ ስለ ራሳችን የሚያስቅ ነገር እንነግረዋለን ለተጠያቂ ማለት ነው። እና ምን ያደርጋል ይሄ ልጆቹን እንትን ያደርጋል፣ ላይክ ቀለል እንዲላቸው። ያው ፈተና ስለሆነ እንደምታውቁት ፈተና ሁሉንም ሰው ያስፈራል አይደል? ፈተናም ስለሚያስፈራ እስቲ ምንድን ነው እንትን የሚያደርግ የሚያስቅ ነገር ያለ ንገረን ምናምን ሲባል፣ አንዳንዶቹ ግን ጥሩ ውጤት ያላቸው ጥሩ ውጤት የሚያገኙ ልጆች ያስተዋልኩት ምንድን ነው፣ ነፃ ሆኖ በደንብ በሚያነቃቃ ሁኔታ ጠያቂዎቹንም ሳይፈሩ ምናምን በደንብ ራሳቸውን ፕሬዘንት ያደርጋሉ። እና ይሄ ደግሞ አንደኛው ኢምፕሬሽን የምንፈጥርበት ነው ማለት ነው። ወደ ጥያቄ ከመሄዳችን በፊት ለጥያቄዎቻችን ላይ የሚጠይቁንን ሰዎች እንትን እንዲሆኑ ኮንፈርተብል እንዲሆኑ የምናደርግበት ገብታችኋል። እና ስለ እኛም ኮንፊደንስ እንዲኖራቸው ውጤት የለውም የመጀመሪያው ጥያቄ ግን እንትን የሚደረግበት ነው እንዳልኳችሁ ካይንድ ኦፍ ዘይ ኮል ኢት ሴቲንግ ዘ ክላይሜት አካባቢውን ምንድን ነው ሁኔታዎቹን ማመቻቸት አይነት ለኢንተርቪው እንዲያመች በደንብ ነፃውንን መነጋገር እንድንችል ማድረግ ብለው ነው የሚጀምሩት ሲጀምሩ። እና ይሄ አይነት ንግግር ከዛ ወደ ዋናው ኢንተርቪው ወስደናል ማለት ነው። እና ምንድን ነው የተረዳ ነው ከዚህ አይነት የጥያቄ ሂደት ያየሁት ምንድን ነው፣ እኛ ሀገር አሁን ብዙ ጊዜ አይታችሁ ከሆነ በጣም አካባቢ እንትኑ ቴንስ ነው፣ ላይክ ቃለ መጠይቅ ምናምናም ስናደርግ ቀጥታ ወደ ጥያቄው ስለምንሄድ አንዳንዴ ተማሪዎች ደግሞ በጣም ሊፈሩ ይችላሉ። እና ውስጣቸው ያለውን ትክክለኛ አቅማቸውን ማውጣት እንድንችል እንደዛ አይነት ታክቲክ ይደረጋል። እና እሱም ብንጠቀምበት ነው። አንደኛ ቀጣሪ ድርጅቶች ግን በተለይ ተጠያቂዎች እንዲህ አይነት ነገሮች ሆነ አልፎ አልፎ ራሳችንን እንትን ለማረጋጋት ሊሆን ይችላል እንዲህ አይነት ጥያቄ ልንጠየቅ የምንችለው። ምናልባት ኢንተርናሽናል ኢንተርቪው ሊኖራችሁ ይችላል። በስካይፒ ኦንላይን ነው በብዛት አሁን ኢንተርቪው የምናደርጋቸው ኦንላይን ነው እና በአካል አይደለም የሚመጡት። የሚገርማችሁ ሁሉም ያው ግቢ ውስጥ ነው ያሉት፣ ግን አልሞስት ኤቭሪቲንግ ወደ ኦንላይን እየተቀየረ እንዳለ ይታየኛል። እና ይሄ እየመጣ ያለ ነገር ስለሆነ ለዛ ብንዘጋጅ እና በተለይ ይሄ የቪዲዮ ኦን ኤን ኦፍ ማድረግ፣ ኦዲዮ መቆጣጠር፣ የሲ ቦዲ ላንጉዌጅ አሁን ኢንተርቪው ላይ እያለ አንዳንድ ሰው አጠገቡ ያለውን ሰው ያናግራል ምናምን እንደዚህ የማይታይ ይመስለዋል። እና እንደዚ አይነት ስህተትም እንዳናደርግ ይጠቅመናል። ሌላው እንድታስተውሉ የምፈልገው የሚጠየቁ ጥያቄዎች እንግዲህ ምን ምንድን ነው ያየሁት፣ አንደኛ ጠንካራና ደካማ ጎንህ የምትለው ጉዳይ እዚህ ማገር በጣም በተደጋጋሚ ሲነሳ ያለው እኛ አሁን ባለው የእኛ የተማሪዎችን የኢንተርንሽፕ ሪክሩትመንት ነው የምናደርገው። ለኢንተርንሽፕ ነው ልጆች የምናወዳድረው። $5,000 አካባቢ የሚከፈልበት የ7 ሳምንት ፕሮግራም ነው እና እስቲ አንድ ፕሮጀክት ከመጀመሪያው እስከ መጨረሻው በጥራት የሰራህበት እና ፈጠራ ያየህበት ሁኔታ ንገረን፣ ፐብሊክ ስፒኪንግ እና ፕሬዘንቴሽን ያረክበትን አጋጣሚ እስቲ ንገረን፣ እንደዚህ ብሎ
ይጠይቃሉና ጥሩ ውጤት የሚያገኙ ልጆች ያስተዋልኩት አሁንም እንደነው ያደረጉት ነገር በመሳሌ የሚያስረዱ ሰዎች ናቸው። እንዲ ያርግ ያለው ይሄንን ተምር ያለው ይሄንን ማረግ ይችላልው ለምሳሌ በእንዲህ ግዜ ብለው በመሳሌ የሚያሳዩ ለምሳሌ ጠንካራና ደካማ ጎናቸው ራሱ ሲናገሩ በደንብ በመሳሌ የሚያስረዱ እንደዚህ አይነት ጥንካሬ ያለኝ ለምሳሌ እኔ እንትን ነኝ ተቀጥታ ነው የምናገረው አልደብቅም ነገሮችን ባለመደበቄ ላይክ አራውንድ ዘ ቡሽ ዳይሬክት ሳይሆን ነኝ እኔ በህይወቴ እና ነገሮችን በቀጥታ ስናገር ነው ደስ የሚለኝ እና ሰዎችም እንደዛ እንዲረዱ ይፈልጋለሁ ብለው ሲሉ ከዚህ ጋር ተያያዘ እስቲ ምሳሌ ንገረን የሆነ ጊዜ ከአንድ ጓደኛዬ ጋር እየቀለድን ምናምን ከዛ የሚያስቀይመኝ ነገር ተናግረው በቀጥታ ነገርኩት ቅርታ ቀልድ እያረግን ቢሆንም ይሄ ንግግር እኔን ስለሚያስቀይመኝ እንደዚህ አትበለኝ ብየው ምናምን ጥሩ ጓደኛ ሆነናል ገብቷቸዋል በምሳሌ ማሳየት ማለት ነው የኛን ኮሙኒኬሽን ስታይል ዳይሬክት ነው ኢንዳይሬክት ነው ብሎ ዝም ማለት እኮ ይቻላል ነገር ግን በምሳሌ ነገሮችን እንትን ማድረግ ፉል ነጥብ ሲያስገኝ ይሰማለሁኝና እንዲህ አይነት ነገሮችን ብናስብበት እንደገና ደግሞ እስቲ ሰዎችን ጋይድ አድርገህ ታውቃለህ ወይ በጎ አድራጎት ሰርተህ ታውቃለህ ወይ ለሌሎቹ ድጋፍ አድርገህ ታውቃለህ ወይ የሚል ጥያቄም ልንጠይቅ እንችላለን ይሄንም እንደዚሁ ምን ያህል ሰዎችን አግዘን እንደምናውቅ በምሳሌ ማስረዳት ማለት ነው እና ነገራችን ላይ ባስ እየጠበኩ ነው እና ሪከርድ እያረኩ ያለሁት እግረ መንገዴን ግቢያችንን እያስጎበኘዋችሁ ነው እንትን እያረኩ ያለሁት እዚህ ጋ እኔና ሁለት ልጆቼ ይመስሉኛል እያጠናን ነው እና ሌላው አሁንም እንድታስተውሎ የምፈልገው ሲጠየቁ የሰማሁት ጥያቄዎች ናቸው እንግዲህ ሌላውም ልትጠቀሙ ትችላላችሁ በሚል ነው ከዚህ ኢንተርቪው እንትን ከዚህ ቪዲዮ ሌላው ያየሁት ጥያቄዎች በብዛት የሚጠየቁት ለምሳሌ ከሰዎች ሜንተር አድርገህ ታውቃለህ ወይ ሌሎችን ለሌሎች ሰዎች ድጋፍ አድርገህ ታውቃለህ ወይ ምሳሌ ንገረን አሁንም በምሳሌ ማስረዳት እንደዚህ አይነት ለሰዎች ድጋፍ አደርጋለሁ ለምሳሌ ወጣቶችን ሲቪ በመጻፍ አፕሊኬሽን ሌተር ስራ በመፈለግ ዩሲ ቢዝነስ ያለ አይዲያ ያላቸው ልጆች ቢዝነሳቸውን ተግባራዊ የሚያደርጉበትን መንገድ በማሳየት ምናምን ሊሆን ይችላል እና በሙያ በቤተሰብ አካባቢው ሊሆን ይችላል ሰፈር ውስጥም ሊሆን ይችላል ብቻ እንዲህ አይነት ምሳሌዎችም እስቲ አድርጋችሁ ተናገሩ ሲባል ሰምቻለሁኝ ይህንንም እንድታስቡ ብዬ ነው ሌላ ሲጠየቀ ያየሁት አሁንም እስቲ እንትን በራስ ጀምረ የጨረስከው ነገር አለ ወይ ብዙ ጋይዳንስ ሳይኖር ሌላ ሰው ሳያገዘ ወይም ደግሞ የአሰራር ቅደም ተከተልና መመሪያ በሌለበት ሁኔታ አንድ ስራ ሰርተ የጨረስክበትን እድል ንገረን ልትባል ትችላለህ እንደዛ አይነት ጥያቄም ሲጠይቁ አይቻለሁኝ እና እንግዲህ ያው ይሄ እንዳልኳችሁ ለተማሪዎች ለትምህርት ለኢንተርንሺፕ የሚደረግ ኢንተርቪው ስለሆነ ምናልባት ሌላ የማስተርስ በሉት የፒኤችዲ ሌላ የስራ ሪሌትድ የሆነ ኢንተርቪው ቢኖረንም በብዛት ሲበረታታ ማየው ምንድን ነው በምሳሌ ማስረዳት ነው የምንናገረውን ነገር በምሳሌ ማስረዳት መቻል ትልቅ ነጥብ ሲያስገኝ ነው ማየው እና ሁለተኛ ነገር ልምድ ያለው ሰው ደግሞ ሲመጣ ሌላው ያየሁት ነገር አንድ ተማሪ አለች አሁን ለምሳሌ አንድ ክረምት ፕሮግራም ላይ የሰራችሁን የበጎ አድራጎት ስራ በደንብ አድርጋ ፕሬዘንት ስታደርግ ነበረ ትንሿን ያላትን ነገር ግን በተሻለ ሁኔታ አርቲኩሌት አድርጎ ማቅረብ ማለት ነው እና እንዲህ አይነት ነገሮች ወጣቶች እንድታስተውሏቸው ያስፈልጋል በተለይ ቃለ መጠይቅ በጣም ከባድ የፈተና ሁኔታ ነው ምክንያቱም ብዙ ነገሮች ስለሆኑ አንድነት ተደራርበው እዛ ጋር የቋንቋ ይታያል ኮንፊደንስ ይታያል ቦዲ ላንጉዌጅ ይታያል ሁለተኛ ወርክ ኤክስፒሪየንስ ይታያል ቴዎሪ እና ፕራክቲስን ማገናኘት ይታያል ይሄንን እንድታስተውሉ እመክራለሁ ቃለ መጠይቅ ጆብ ኢንተርቪው ሊሆን ይችላል የተለያዩ ኢንተርቪዎች ልታደርጉ ትችላላችሁና አሁን ደግሞ በጣም እኛ አሁን ላይክ 30 40 ደቂቃ የቆየ ኢንተርቪው ነው የሚደረገው ከአንድ ሰው ጋር ማለት ነው እና ብዙ ጊዜ ነው ብዙ የመናገር እድል አለ ሌላ ጥያቄ ጠይቀን የምንለው ደግሞ አለ ለምሳሌ ምን ልጠይቀን ትችላለህ አንዳንድ ሰው ቶሎ ምንም የምጠይቀው ነገር የለኝም ይላል
ጥያቄ መጠየቅ በራሱ ጉጉት ያሳያል ተብሎ ነው የሚወሰደው። ጥያቄ የሚጠይቁ ሰዎች ስለሚደረጉ ዲስከሽኖች የበለጠ ማብራሪያ የሚጠይቁ ሰዎች የበለጠ ጉጉት ያላቸው ናቸው። እንደገና ክሬቲቪቲ ይጠይቃል ደግሞ። ይህንንም አጠያየቅ ላይ ለምሳሌ መቼ ነው ፕሮግራሙ የሚጀምረው? ምን ዝግጅት ማድረግ አለብኝ? እስካሁን ካደረጋችሁት ምን ልምድ ተምራችኋል? የሌሎች ተማሪዎች ግባት ምንድን የነበረው የሚለውን አይነት እንትን እንድታረጉ ጠይቁ ይጠበቃል። እና ጥያቄ ጠይቁ ስትባሉ ጥያቄ የለኝም ማለት የለባችሁ። እዚ ባሴ መጣለች። ሸማን ወደ ባስ እንገባልና እንቀጥላለን። እስቲ እና ባሴ ውስጥ ገብቻለሁኝ። ሌላው እንዳልኳችሁ ስለ ቃለ መጠይቅ ነው የተነጋገርን ያለ ነው። የስራ ቃለ መጠይቅ እንዴት አድርገን እንዘጋጅ፣ ምን ምን ጥያቄዎች ይጠየቃሉ እና ሌላ እንደዚህ ሲጠየቅ ያየሁት ደግሞ ምንድን ነው፣ ከተማችንንም አብረን እየጎበኘን ነው የምንሄደው። ሌላ ሲጠየቅ ያየሁት ክሬቲቪቲ ጋር በተያያዘ እስቲ በጣም ክሬቲቪቲ ያየህበት ወይም ያየሽበት ምን አይነት አጋጣሚ አለ? እንግዲህ ሁሉ ጥያቄ ላይ ይሄ ላይኖር ይችላል። ለምሳሌ እኛ በኢትዮጵያ ዩኒቨርሲቲዎች ውስጥ መምህርነት ስንቀጥር ወጣት መምህራንን ስንቀጥር አስተምረህ እስቲ ያሳየን፣ አንድ ኮርስ ወሰድና አስተምረን ሁሉ ብለን እንጠይቃለን። ፕራክቲካሊ ማየት ስንፈልግ ወይም ደግሞ ቆንጆ መምህር ምን ምን አይነት ባህሪ ሊኖረው ይገባል ብለህ ታምናለህ ብለሽ ታምኛለሽ የሚል ጥያቄዎች ሁሉ ሊጠይቁ ይችላሉ። ያዘ ብቻ አይደለም ሳይንሱ ብቻ አይደለም። ሳይንስ ጥያቄዎች ቢኖሩ እንዳንድ ደግሞ ከስራ ጋር የተያያዙ ጥያቄዎች ይኖራሉ። እና ሌላው ለምሳሌ ስለዚህ ፕሮግራም ምን ታውቃለህ፣ እንዴት ሰማህ፣ ምን ኮንትሪቢዩት ማድረግ ትፈልጋለህ የሚሉ ጥያቄዎች ምን ሊጠየቁ ይችላሉ። እና ምንድን ነው አሁን እኛ የምንጠይቃቸው ስለዚህ ፕሮግራም እንዴት ሰማህ፣ እንደኛ ፕሮግራም ውስጥ ከገባህ በኋላ ምን ማድረግ ትፈልጋለህ፣ ምን ልዩነት ታመጣለህ አይነት ጥያቄ ማለት ነው። ይህንንም እንድታስቡበት ያስፈልጋል። እንዲህ እንዲህ አይነት ጥያቄዎች ያው እንዳልኳችሁ ከሙያ ሙያ ቢለያየን፣ ግን አንዳንድ ሁሉም ሙያ ላይ የሚመጡ ጥያቄዎች አሉ። አሁን ይሄ እንዴት ምታግዝ ይመስልሃል የሚሉት አንተን ከሌሎች ምን ልዩ ያደርግሃል፣ ጠንካራና ደካማ ጎን ምንድን ነው፣ እስቲ አንድ ኮርስ አስተምር፣ ይህን ፕሮግራም ለምን ፈለግከው፣ እንዴት ያግዝሃል ምናምን የሚሉ ነገሮችን እንድናስብበት ያስፈልጋል። እና እዚህ ጋር ደግሞ መንገድ ላይ የምታየውት እዚህ ሀገር ምርጫ ስለደረሰ የሚፎካከሩ ሰዎች የምረቱ ቅስቀሳ ሰምተዋል። እንግዲህ ከተማዋን ማብረን እያየን እንግዲህ መኪና ባዶ ነው እንደምታውቁት። ያው ለእኔ አይነት ወረኛ ሰው ደግሞ ዝም ብሎ ሳያወሩ መሄድ ትርጉም አይሰጥም አለ። እዚች መንገድ ላይ በነገራችን ላይ ኢትዮጵያ ሬስቶራንት አለች። የኢትዮጵያ ሬስቶራንት ጥሩ ጥሩ ትባላለች። እዚህ ፊታችን ላይ 27 ስትሬት ላይ ነው ያለችው። ጥሩ ኢትዮጵያ ሬስቶራንት እዚህ ፊታችን በቀኝ በኩል 27 and Apple Street በቀኝ በኩል ነው ያለችው። Now approaching 27 and Apple Street. ጥሩ የኢትዮጵያ ሬስቶራንት እዚህ ጋር ነው ያለው። Now approaching 27 and Star Street. ትንሽ ከበድ ሲል ያየሁት ቢከብድ ጥያቄ እስቲ ክሬቲቭ የሆንክበትን ክሬቲቪቲ ብዙዎቹ ቆም ሲሉ አይቻለሁኝ።
በጣም የፈጠራ አቅምህን ወይም አቅምሽን ያየሽበትን ጊዜ ንገሪ ነው ወይም ንገረን ሲባል ብዙዎቹ ቆም ይላል። አንዳንዴ ያልጠበቅነውን ጥያቄ ልንጠየቅ እንችላለን ማለት ነው። ይህ ልታስቡ ቢጠቅመው ለሁሉ ነገር እኛ ያጠናነው ብቻ ላይበጣ ይችላል። ያላልጠበቅነው ጥያቄዎችን ዝግጁ መሆን አለመደናገጥ። ለምሳሌ ክሬቲቪቲ ሆን በመምህርነት ሙያ ውስጥ ያልተጠበቀ ነገር ሲፈጠር፣ ለምሳሌ መብራት ቢጠፋ ፓወርፖይንት አስ ያቀርባለሁ ብለህ ተዘጋጅተህ ሄደህ መብራት ቢጠፋ ምን ታደርጋለህ? የመብራት መቋረጥ ቢፈጠር ወይም ደግሞ የሆነ ያልጠበቅከው ነገር ሀፕን ቢያደርግ እንደማለት ነው። ፈጠራን ማሳየት የምንችልበት አጋጣሚ ፈጠራን ወይም ደግሞ በሆነ በዘዴ ነገሮችን ማድረግ መቻለን የሚያሳይ የሚል ጥያቄ ሲጠየቁ ያለው። ለምሳሌ ፕሬዘንት ስታደረጉ ክላስ ውስጥ አሳይመንት ሊሆን ይችላል፣ የተለያየ ፕሮጀክት ሊሆን ይችላል። እንዴት ነው የሰራኸው፣ ምን ምን አየህበት የሚል ጥያቄ ልትጠየቅ ትችላለህ። እንግዲህ ሲጠየቁ ያየሁት ነው። እና ትልቁ መልእክት እዚህ ጋር ምንድን ነው ነገር፣ በምሳሌ ጠጅ በብርሌ ይባላል አይደል? ነገርን በምሳሌ ማስረዳት በቃ ፐርፌክት። እዚህ በጣም ደስ የሚለው የእኛ ሀገር አባቶች፣ የእኛ ሀገር ሰዎች ለብዙ ነገሮች እንትን አላቸው፣ ምሳሌ አባባል አላቸው። ነገር ቢበዛ በአህያ አይጫንም አይደል? ነገር ቢበዛ በአህያ አይጫንም እና ነገር በምሳሌ ጠጅ በብርሌ ይላሉ። እና በምሳሌ ማስረዳት በጣም አሪፍ ነው፣ ያግዛል። እና ይህንንም እንድታስተውሉ ብዬ ነው። እንግዲህ የጀመርነውን የኢትዮጵያ ወጣቶች የቴሌቪዥን ፕሮግራም የተሻለ ደረጃ እስክናደርስ ድረስ ይህችን ቀለል ቀለል ያለች ቪዲዮ ቀለል ያለች እንትን አብረን እየተወያየ አይታወቅም። አሁን ካቀረብኩት ውስጥ አንድ ሰው ሊጠቀም ይችላል፣ ሁለት ሰው ሊጠቀም ይችላል። እና ከባሳችን ወርደን 24 ቁጥር የኔ መኪና ቼኔ መኪና ናት። ብዙ ቦታ ደርሳኛለች እቺ ባስ። እና ስለ ስራ ቃለ መጠይቅ እንዳልኳችሁ የግድ ለስራ ላይሆን ይችላል። ለትምህርት፣ ለማስተርስ፣ ለፒኤችዲ፣ ለተለያዩ ፕሮግራሞች ኢንተርቪው ልትደረጉ ትችላላችሁ። ትልቁ ነገር ለእኛ ኮንፊደንስ ነው፣ በራስ መተማመን እና ከሚጠይቁን ሰዎች ጋራ የተሻለ መግባባት ለመፍጠር። አሁን ቅድም እንዳልኳችሁ እስቲ የሚያስቅ ነገር ስለ ራስ የሚያስቅ ነገር ንገረን ሲባል ልስቅ አይደለም የመጣሁት ኮሜዲ ነው ወይ ብለን ማሰብ የለብንም። የሚያስቅ ነገር ንገረን የምንባለው ለምንድን ነው? እንዳልኳችሁ አካባቢውን ለሀላ ለማድረግ ነው፣ ለሀላ ያለ ኢንቫይሮንመንት ለመፍጠር ነው። በቀላሉ እንድንግባባ፣ በቀላሉ መፈራራትን እና ያለመተዋወቅን ስሜት ለመቀነስ ተብሎ ነው እንደዛ የሚባለው፣ ያን አይነት ጥያቄ የሚጠየቀው እና ይህንንም እንደዛ እንድታዩት ብዬ ነው። በነገራችን ላይ እኔ ቢሮዬ እዚህ ህንፃ ውስጥ ነው ያለው፣ እዚህ ፊት ለፊት ህንፃ። ወደዛ አይደለም የሄደው እና አብራችሁኝ እንግዲህ ያለሁበትን አካባቢ በረዶ ይመጣል ተብሏል። እስኪመጣ ድረስ በጣም በጉጉትና በክብር ዝግጅት እየጠበቅ ነው ያለ ነው። ከአፍሪካ የመጡ ሰዎች ይከብዳቸዋል ስለተባለ እና የኔ ህንፃ እኔ ቢሮ እዚህ ህንፃ ውስጥ ነው። አሁን እዛ አይደለም የሄደው እና ይሄ እንደነገርኳችሁ የቃለ መጠይቅ ስንሄድ እነኛ ኮንፊደንስ በጣም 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 አስፈላጊ ነው። ኮንፊደንት በሆን ቁጥር ሰልፍ ፕሬዘንቴሽናችን፣ ራሳችንን ፕሬዘንት የማድረጋችን አቅም፣ እንደገና ውስጣችን ያሉትን ኢቨን ሳናስበው ለምንጠየቃቸው ጥያቄዎች እንኳን መልስ ለማምጣት ቀላል ይሆናል። ከተደናገጥን ነው ነገሮች ከባድ የሚሆኑት፣ የምናውቀው ሁሉ ሊጠፋብን ስለሚችል እንደዛ እንዳናረግ አንደኛ ቀድሞ መዘጋጀት፣ ቀድሞ ማንበብ። አሁን እስቲ አንዱ የምንጠይቃቸው
ስለዚህ ፕሮግራም ምን ታውቃለህ የሚለው ላይ ስንላቸው የነበረው ምንድነው ቢያንስ እንትን ማረግ እንድነው ከእንትን አይተው ከዌብሳይት አይተው እንኳን መምጣት ይችላሉ እየተባባልን ነበር ፈታኞቹ ሲናገሩ የሰማሁት የግድ ከዚህ አይደለም መስማት ያለባቸው ከዌብሳይት ሊያዩ ይችላሉ ከሰዎች ሊጠይቁ ይችላሉ እና ካሰቡበት ስለዚህ ፕሮግራም ምን ታውቃለህ ሲባል ብዙ ነገር ሊነግሩን ይችላሉ ነው ስለዚህ ለአንድ ጆብ ኢንተርቪው ስትሄድ ዝም ብለህ አይደለም መሄድ ያለብህ ስለዚህ አጠቋም መጠያየቅ ዌብሳይት ማየት የተለያዩ ሰዎች ጋራ ልምዳቸውን መጠየቅ ያስፈልጋል እና ከእነንም አብሬ ላስተዋሳችሁ ብዬ ነው ሌላው ከዚሁ ከ የስራ ቃለ መጠይቅ ጋር በተያያዘ ለነገራችሁን ፈልገው የተለይ በተለይ በተለይ የእንትን ጉዳይ ነው ምንድነው ያልተጠበቁ ጥያቄዎች ከና አይ ኮንታክት ምንድነው አሁን የኦንላይን ቢሆን እንኳን ፕሬዘንት ምናደርገው ኢንተርቪው የሚደረገው በኢንተርኔት ቢሆንም ስቲል እንትን ማድረግ ይቻላል ምንድነው የ ላይክ ኮንፊደንሳችንን ለምሳሌ እዚህም እዛ ምናምን ወደ ላይ ወደ ታች ማየት ሳይሆን ወደ ኮምፒውተሩ ማየት ፎከስ ማድረግ ማለት ነው የኮምፒውተሩ ካሜራ ወደ አይናችን አቅጣጫ ያሳያል አይደል አይናችንን ወደ ኮምፒውተሩ ካሜራ ማድረግ ያስፈልጋል የስልክም ከሆነ ወደ ስልኩ ካሜራ እሱ በቃ የአይ ኮንታክትን እንትኑን ያሳምራል ማለት ነው ትንሽ ፈገግ ደግሞ ማለት በጣም ኮስተር አለ ማለት ሰዎች አውቀውኛል ለማሳቅ የሚያስቅ ነገር ይናገራሉ በዛ ሰዓት ትንሽ የፈገግታ ምልክት ማሳየት ምናምን በጣም አስፈልጊ ነው እንግዲህ ዛሬ የስራ ወርክ ኢንቫይሮንመንት ላይ እንደዚህ አይነት የሪላክስ የሚያረግ ነገሮች ምናምን ላላ ያለ ነገር ስራን እና ደስ የሚልን የስራ አካባቢ መፍጠር ነገር ስለሚበረታታ እሷንም ትልበልብዬ ነው ኦ